ቤተሰቦቼ ዛሬ መጣሁ እንደገና ያው እንደምታውቁት በሳምንት አንዴ ብሎግ አቀርባለሁ ለእናንተ ያው ሁሌ እንድነግራችሁ እኔ ብርድ ጊዜ ስለሆነ የውጭ ፕሮግራም ምንም ማሳየው የለኝም አልወጣም ራሴ ቤት ውስጥ እንደዚህ እየሰራሁ ነው ማቀርብላችሁ ሁላችሁም እንደወደዳችሁት ነው የገመትኩትኝ ስለዚህ ነው ያቀርብኩላችሁ ዛሬ ጀላችሁ የመጣሁት ሳምቡሳ ይባላል ኢትዮጵያም ይታወቃል ይበላል ምንም የአረብ ሀገሮች ምግብ ቢሆንም አሁን ምግብ ቤትም ሀገር እያደገ ነው አሁን ሳምቡሳ እንዴት እንደምሰራ ነው ማሳያችሁ ኦኬ እህቶቼ ሁሌ እንደማሳያችሁ መጀመሪያ ኢንግሪዲየንቶችን የሚያስፈልጉንን ነው ማሳየት ደስ የሚለኝ ለምን ዋናው አላማው እንደዚህ የምግብ ነገር ስናቀርብ ሌላ ሰዎች እያዩ እንዲሰሩበትና እንዲጠቀሙበት ነውና የሚያስፈልገው ይሄ ምንም እንደሚያስፈልግ ማሳየት አለብኝ አንደኛ የሚያስፈልገን ሳምቡሳ ለመስራት ይወላችሁ እዚህ ጋር እንደምታዩት ዋናው ቤሲኩ የሚያስፈልገን ይሄ ነው እንደ ቂጣው ማለት ነው አንዳንድ ሰዎች ራሳቸው ይሰሩታል ያው በዱቄት በውሃ ትንሽ ጨው በደንብ አብኩታችሁ እንደዚህ መስራት ይቻላል እኔ ግን ለምን ሱቁስ መግዛት ከቻልኩኝ እንደዚህ የገዛው ነው የምሰራው እኔ ሁለተኛ የሚያስፈልገን ሽንኩርት ይኸውላችሁ አረንጓዴ ሽንኩርት እዚህ ጋር ከተፈ ያቀርብ ያለው ምን አይነት ነው አረንጓዴ ሽንኩርት ብትሉኝ ይሄ ነው ማለት ነው ይሄንን ነው ኖርማል ሽንኩርት አለኝ የተፈጨ ስጋ 250 ግራም አለኝ የበሬ ስጋ ይቺ ያለችኝ ይቺ ያልኳችሁ ክኑር ትባላለች በአማርኛ ወይም የወጥ ማጣፈጫዋን ሁሌ ያረግባታለሁ ማንኛውም ሰው ስሰራ ምስር ሁለት አይነት ነው የምሰራው አላልኳችሁም ድፍን ምስር ያልተፈጨ ማለት ነው እኔ መጀመሪያ ቀቅያ አቅርቤዋለሁ ለስራ እንዲቀለኝና እንዲተክልልኝ ብዬ ይሄው እንደዚህ ትገዙታላችሁ ምስሩን ድፍኑን መጀመሪያ ትቀቅሉታላችሁ በውሃ ያው እንደነገርኳችሁ ሁለት አይነት ነው የማቀርበው ዛሬ አንድ የጾም ያልሆነ ሳምቡሳ አንድ ጾም ላይ ብቻ የሚበላ ሳምቡሳ በምስር ማለት ነው ሌላ የሚያስፈልገን ጨው ነው ይሄውና እዚህ ጋር ዘይት ውሃ በተረፈ እየሰራው ተከታተሉኝ ስዋርት ፔፐር ያስፈልጋል ስዋርት ፔፐር በደች ነው በአማርኛ ጥቁር ቅመም ይባላል እና ሁሉም ነገር ላይ ተቀምበታለሁ ይሄንንና ልጀምር ነው እንግዲህ ተከታተሉኝ ኢንግሪዲየንቶቼ እነዚህ ናቸው ላችኋለሁ በጣም ቀላል ነው ለመስራት ሁሉን ነገር መጀመሪያ ካሟላችሁ መጀመሪያ ሳውሳችሁን መስራት አንድ ምስሩን አንድ ስጋውን ከዛ በዚህ እየተጠቀለለ እንዴት እንደሚሰራና በዘይት ነው የምንጠብሰው አሳያችኋለሁ ኦኬ እህቶቼ ይሁን እንደምታዩት ሁለት ነገር ነው ማቀርብላችሁ ዛሬ ሳምቡሳ ሆኖ አንድ የጾም አንድ በተፈጨ ስጋ የበሬ ስጋ ማለት ነው ይሁን እንደምታዩት ሁለት ብረድስቶችን ጎልጎን አድርጌያለሁ ስራ ለማጣደፍና ለእናንተ በደንብ እንደምቀርጽ አንደኛ ሽንኩርቱን አድርጌዋለሁ ሁለተኛ የአረንጓዴው ሽንኩርት አድርጌያለሁ እንደምታዩኝ እናንተ ሁለቱን ፕሮሰስ እኩል ጎልጎን መስራት ትችላላችሁ ስጋው ወይም ምስሩን እስከምትከቱ ድረስ ማለት ነው ከዛ ዘይት እናደርጋለን ያ ያለ ምንም ውሃ ስለምንሰራው ዘይቱን በደንብ ጨመር ማድረግ አለብን አዚኛ ጋር ነው ለምስሩ እንሰራው ጋር በደንብ መቁላላት አለባችሁ የሽንኩርቱንና የአረንጓዴው ሽንኩርት ማለት ነው ኦኬ እቺ ይላችሁ በደንብ ተቆላልታለች አሁን መጀመሪያ በዚህ በኩል ስጋውን እንከታለን እንደነገርኳችሁ የበሬ ስጋ የተፈጨ 250 ግራም ማለት ነው ጎን ለጎን ሁለቱን ብረድስቶች አድርገን በደንብ አቁላልተናል በተረፈ ደግሞ ይሄ ስጋው ከእንትኑ ጋር አብሮ በደንብ መጥበስ ስማረ ነው መቁላላት አለበት እንደነገርኳችሁ ምንም አይነት ውሃ አያስፈልግም ይሄ ሁለቱንም ስንሰራ እሺ አሁን በደንብ ተቀላቀለ ስጋው ከስጎ ጋር ከሳውሱ ጋር በደንብ ማብሰል ያማሰልን ጥብስ እስከሚል ድረስ ማብሰል አለብን አሁን በዛኛው በኩል ደግሞ ምስሩን እንከታለን ድፍኑ ምስር የቀቀልነውን ማለት ነው እኛው ጋር ደግሞ ምስሩ ይገባል የተቀቀለው ምስር እንዳትረሱ ምስሩን መቀቀል መጀመሪያ ለምን እዚህ ሳውሱ ጋር ምንም ውሃ ስለማይገባ ስላልኳችሁ እስከሚበስል ድረስ ምስሩ ማቆየት አንችልም የበሰለ መሆን አለበት
ከዛ ስባት পেপার ጥቁር পেপার ማለት ነው ይቀማሙ ይገባል ማለት ነው ቀድሜ ያሳየኋችሁ ሁለቱም ላይ ይገባል የምስሩ ላይም የስጋው ላይም ከዛ ማጂ ይገባል ማጊ ያልኩት ክኑሩን ነው የውጥ ማጣፈጫው አንድ ዝኛው ላይ የስጋው ላይ አንድ የምስሩ ላይ ለምንድን ነው ማጂ ሁሌ ታጣጣላችኋል ራሱ ጨው አለው ለምግብም ልዩ ጣዕም ይሰጣል የስጋ ሲሆን የስጋውን ትገዛላችሁ የጾሙ ሲሆን የጾሙን የቬጂውን ትገዛላችሁ ከዛ በደንብ ታማስሉታላችሁ እስከሚበስል ድረስ ኦኬ ቶቼ ሳውሱን ስሰሩ ቀዩ የፈረንጅ ቃሪያ ቀመም ታረጉበታላችሁ ትንሽ ታረጉበታላችሁ ለከለርም ቆንጆ ነው ለጣዕምም ቆንጆ ነው ሁለቱም ላይ የስጋውም ላይ የምስሩም ላይ ላችሁ ምስሩ የስጋው የተፈጨ ስጋው ገና ነው ማብሰል አለብን ገና በደንብ ኦኬ እህቶቼ አሁን እቺን ትንሽ ዱቄትና በውሃ አድርጋችሁ በደንብ ብትብት ታረጋታላችሁ ልክ እንደማስተሽ ልክ እንደማጣበቂያ እስከሚሆን ድረስ ማለት ነው በኋላ ስሰራበት አሳያችኋለሁ ለምን እንደዚህ እንዳልኳችሁ አሁን ይላችሁ ይሄ አሁን አጠፋሁት በቃ ይሄ በቃ ስጋውን ትንሽ ተኳትኝ እሱንም አሁን ላጠፋው ነው ስራዬን በቃ ልጀምር ነው አሁን እየሰራው አሳያችኋለሁ ኦኬ እህቶቼ አሁን እንግዲህ ይላችሁ ዱቄቱን ይሄን ቤሲኩን አሳይቻችኋለሁ ቀደም አሁን አንድ ባንድ ያነሳችሁት የምትሰሩበት ነገር ላይ ታረጋጓትና ለሁለት ቦታ ትቆርጡታላችሁ በደንብ መጠንቀቅ አለባችሁ ለምን በጣም ስስና ብጭቅ ምናምን እንዳይልባችሁ ለሁለት ቦታ ትቆርጧትና ከዛ ድሪ 3 ማዓዘን ታጥፉታላችሁ 3 ማዓዘን ይታጠፋል እንደገና መልሳችሁ ያን 3 ማዓዘን ያጠፋችሁትን እንደገና ትመልሱታላችሁ 3 ማዓዘን መሆን አለበት አሁን 3 ማዓዘን ትክክል እንደሆናችሁ ለማወቅ ቦርሳ ነገር ይሰጣችኋል ፊት ለፊቱ ላይ ማለትም የተፈጨ ስጋውን ወይ ምስሩን ምን ሞላበት መሆን አለበት እዛ እላችሁ እንደዚህ የነበረውን እንደዚህ ትሰሯታላችሁ ማለት ነው ይሄ እቺ ትርፍ ምትላችሁን በኋላ ቀድም እንዳሳየኋችሁ እንደ ማጣበቂያ መንሰራበት ዱቄትና በውሃ መበጥበጥ አለባችሁ አላልኳችሁም በሱ ይስተካከላል አሳያችኋለሁ ምስሩን እንሞላበታለን ይሄ እንደ ከረጭት መስል የሚሰጣችሁ አልኳችሁ ላይ ወደ ፊት ለፊት በደንብ ትግፍት ግፍት ታረጉታላችሁ በማንኪያችሁ በደንብ ብዙ መሙላት የለባችሁ ለምን ስጠብሱት እንዳይከፈትባችሁ ሁለት ማንኪያ በትንሿ በቂ ነው ለዚህ ለአንዱ ከዛ የዱቄቱ ያልኳችሁ የበጠበጣችኋትን በማንኪያችሁ ንክት እያረጋችሁ በሌላ ማንኪያ ትቀቡታላችሁ የተረፈውን ፓርት ለምን እሱ ነው እንደ ማጣበቂያ እንደ ማስተሽ የሚያገለግላችሁ ማለትም ጥብቅ ብሎ ዝግት እንዲያረግ ስጠብሱት ዘይት እንዳይገባበት ማለት ነው እዛ መልሳችሁ ወደ 3 ማዓዘን እንደማለቷ ትመልሱታላችሁ ይዘጋል ማለት ነው እዛ እንደዚህ ተረፋችሁ ካሉ በዛሽ ነገር እየቀባችሁ 3 ማዓዘን ፎርም እንዲይዝ እንደነበረው እንዲሆንላችሁ ታጣብቋታላችሁ በጣም ዝግት ማለት አለባት በጣም ኢምፖርታንት ነው እየቀባችሁ አጣብቋታላችሁ በቃ 3 ማዓዘን እንደዚህ ሁላችኋል እንደዚህ ታጠራቀማላችሁ እየሰራችሁ ማለት ነው ዘንድ ታጠራቀሙና አሁን ይሄንን ዘይታችሁን ሞቅ ታደርጉትና በዘይት ነው የሚጠበሰው ሳምቡሳ ነግሬያችኋለሁ አሁን ዘይቴን ሞቅ አድርጓለሁ እኔ በደንብ ልክ ወይ ሳምሳ ወይ ሌላ ነገር ስጠብሱ ማለት ነው ዘይቱ ማሞቅ በጣም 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 አስፈላጊ ነው እንዳትረሱ ልክ ዘይቱን ደጋለና በደንብ እንደሞቀ ስታቁ እቺን እንትን ያላችኋትን ዘይት ውስጥ ከተታላችሁ አሁን እሱን ፕሮሰሱን ታዩታላችሁ እቺ እንደምታዩት ዘይቱ አሁን በደንብ ግላለች አሁን የተቀለላችሁት ሳምቡሳ መተት ብቻ ነው ቆጭ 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 ታረጋታላችሁ ማለት ነው
زيتو بدم سلقانة دقيق أما يقويل سولي بسلال قلبت نان قدم إهن دمو لمسالي جاوتاكم تاسكمتو بتيان له ورقة تارغو بتان لاتشو يكيشن ورقة مالتنا እዛ ያወጣችሁት አምስታችሁን እሱ ላይ ቆይ ደቂቃ የማይቆይም ለማውጣት ይስ የተቀንደላችሁትን እንዳለ እንደዚህ መጀመር እኔ አድቪስም ሰጠው ሰውን መጀመሪያ ጠቅለላችሁ ጨርሳላችሁ ሁሉን ያዘጋጃችሁ ለምን ዘይቱ ስለጋለ ጊዜ ይሰጣችሁም ልክ እንደዚህ ቆንጆ ወርቅ ቡኒ ሲመስል ታወጣታላችሁ ሁሌ የኪችን ወርቀት ያስፈልጋምላችሁ እንደዚህ የተረፈው ዘይት እንዲጣራበት ኦኬ ቶቼ እዚህ ጋር ደግሞ ሌላው አሰራር አለላችሁ ሁለት ደብል ታረጉትና የምታረጉትን ትከቱና ዚግዛግ ማዛዛር 3 3 ማዘን ዋው እዚች ማጣበቂያዋን የኛው ደግሞ ቀላሉ ሲስተም ነው Wow! Okay. What a goal. What a goal. What a goal. What a goal. Because I'm at that, I can start. Wow. Touch it. ሁለቱ ፎርም መምረጥ ይቻላል ያኛው ትልቅ ነው ትንሽ ያቆያል ይችኛው ደግሞ ትንሽ ሆነ በፍጥነት አለ እህቶቼ ወንድሞቼ ይውላችሁ ሳምብሳይ ይሄን ይመስላልላችኋለሁ በደንብ ባርኬን ያሳየዋችሁ ሁሉን ነገር ሁለት አይነት ያጠቃለል ሲስተም ነው ያሳየዋችሁ አንዱ ይውላችሁ ትልቁ ማለት ነው በነጠላው አይጠቀለልኳት ማለት ነው አንዷ ደግሞ ይችላል በሁለት ድርብ አርጌ ሶስት ቦታ ከፍዬ የተቀለልኳት ማለት ነው እና ከሁለት አንዱ የቀለላችሁን መርጣችሁ መጠቀም ትችላላችሁ ሁለቱንም አይነት መጠቀም ትችላላችሁ እና ይሄን ይመስላልላችኋለሁ ሳምቡሳ በጣም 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 አስፈላጊ ነው ማለት ሰው በሚመጣባችሁ ጊዜ ወይ ለደስ ታደርጉ ወይ ሰርክ ወይ ደሞ ያስፈልገው ፌስ ሲኖርባችሁ ተፈልነ ትረንዲታ ላይ ስታቀርቡት ለምርጫ እና ለአይነት በጣም ቆንጆ ነው ላበላልም ደስ ይላል እንዳትረሱ የጾም ጊዜ በምስሯ የምትገድፉ ጊዜ ደግሞ በስጋ ሁለት አይነት መስራት ይችላልላችሁ ማለት ነው ሳምቡሳው በጣም በጣም ይሁን እንደምታዩት ቀላል ነው ከባድ አይደለም አጠቃላሉ ላይ ብቻ መጀመሪያ መሞከር ሁለቴ ሶስቴ ከዛ በደንብ እንትስቱላት በደንብ እንደዚህ ዝግት ስትል መጠቀለል መጀመር አለባችሁ ላችኋለሁ ይሄ ነው የዛሬ ብሎጌ የሚቀጥለው ብሎግ ላይ እስከምንገናኝ ድረስ በጣም አመሰግናችኋለሁ እስካሁን ድረስ የምትከታተሉኝ እግዚአብሔር ይስጥልኝ ላለሁኝ ሰብስክራይብ አላደረጋችሁልኝ ፕሊዝ ሰብስክራይብ አድርጉልኝ ብሎጌ እና ዩቲዩብ እያደገ እንዲሄድ በጣም ያስፈልገኛል በተረፈ እስከሚቀጥለው እስከምንገናኝ ድረስ ከመጣ በላይ አመሰግናችኋለሁ ወዳችኋለሁ ኑሩልኝ ላለሁኝ ሰናበታለሁ ቻው